በጣም ቆንጂ የምንወዳት የምናከብራት በስራዎቿ የምናደንቃት ቃት መሲ የምትለብሳቸው የሀበሻ ቀሚሶች በጣም ውድ እንደሆኑ ግን ታቃላችሁ ሰላም እንዴት ሰላማችሁ ያብዛለኝ እኔ በጣም ደህናነኝ ነኝ እግዚአብሔር የተመሰገነ ይሁን ዛሬም እንግዲህ በጣም ቆንጆ ቆንጆ በሚባሉ የሀበሻ ቀሚሶች መጥቼ ያለሁኝ በጣም የምንወዳት በጣም የምናከብራት ኢትዮጵያ ውስጥ ጥሩ ስራ በመስራት ከአርቲስትነቷም ጎን ደግሞ በጣም ጥሩ ስራ በመስራት የምትታወቋ መሰረት መብራቴ በስሟ የሚሰሩ የሀብሻ ቀሚሶች አሉ በጣም ውድም ናቸው እና እነዚህ ሀብሻ ቀሚሶች ግን የት ነው የሚገኙት ብላችሁ ብትጠይቁኝ እሱንም ማሰራትም ትችላላችሁ መግዛትም ትችላላችሁ እሷ ብቻ አይደለችም የኢትዮጵያ ቆንጆ የቆንጆ አርቲስቶች አሉ ኢትዮጵያውያኖች ቆንጆ ቆንጆ ኮናል እነሱም የሚለብሷቸው የሀበሻ ቀሚሶች በጣም ውድ የሚባሉና ጥሩ የሚባሉ የሀበሻ ቀሚሶች ናቸው እነዚህ የሀበሻ ቀሚሶች እስከ ስንት ብር ይገኛል በቀላሉ በቀላሉ አሁን የመሲ ውድ ነው ለምሳሌ መግቢያ ላይ መጀመሪያ ላይ ያደረጉት የሀበሻ ቀሚስ እሱ ሀበሻ ቀሚስ ውድም ነው ደግሞም በጥራት የተሰራ የሀበሻ ቀሚስ ነው እስከ ሰባ ሺ ከዛም በላይ ስንት ሺ ዶላር ሁላ የተሸጠ የሀበሻ ቀሚስ አላት መሲ ማለት ነው እስካሁን ድረስ ብዙ ሰው አልለበሰውም እሱ የሀበሻ ቀሚስ ውድ ነው እንዲሁም በኢትዮጵያ ባንድራምናም ምናም ተደርጎ የተሰራው ጫረታ ወጥቶ የተሸጠ ሀበሻ ቀሚስም አለ ይህም የለበሰችው የሀበሻ ቀሚስ በጣም የሚያምር ቆንጆ የሆነ የተሰራ የሀበሻ ቀሚስ ነው ማለት ነው ሌሎችም ደግሞ አሉ የሙሽራም መከራየት ለምትፈልጉ መግዛትም ለምትፈልጉ ለሚዜም አለ አሁን ሀብሸ ቀሚስ ነው እየተለበሰ ያለው ይሄ ደግሞ ጥሩ የሚባል ምንም ሰውን የማይረብሽ የሀብሸ ቀሚስ ነው በጣም ቆንጆ ቆንጆ የሀብሸ ቀሚሶች ናቸው እና የእነዚህን ዋጋ ማወቅ ነው እናንተ የምትፈልጉት አይደል ልንገራችሁ አንዳንዶቹ እስከ ሶስት ሺህ ብርም ይገኛል አሁን እዚህ ውስጥ ያለ የሀበሻ ቀሚስ በጣም ቆንጆዎች ናቸው አይደል በጣም ነው አይደል የሚያምሩት ሶስት ሺህ ሶስት ሺህ አምስት መቶ የሚገኝ ሀበሻ ቀሚስ አለ እዚህ ውስጥ ደግሞ እስከ ሀያ አምስት 3 ሰላሳ ሺህም የሚሸጥ የሀበሻ ቀሚስ አለ ውድ ቤተሰቦቼ ያው ምርጫው የእናንተ ነው የወደዳችሁትን መግዛት ማዘዝ ትችላላችሁ እነዚህ ደግሞ መከራየት ትችላላችሁ መከራየት የሆነ ፕሮግራም ሲኖርባችሁ እንደዚህ አንድ አይነት ነገር ማሰፋትም መከራየትም ይቻላል አሁን እነዚህ አሉ ሽሮ ሜዳ ብትሄዱ አብዛኛውም ሰው አሁን ላይ ሀበሻ ቀሚስ አይደል የሚለብሰው ሰርግ ሲኖርበት ልደት ሲኖርበት እንደዚህ በጉሩፕ ምናምን የሆኑ እና ሀበሻ ቀሚስ ወይም ደግሞ ሽፎን ነው የሚያሰፉት ሽፎን ላሰፋ ብትሉ በትንሹ ሶስት ሺ አምስት መቶ ብር ነው የአንድ ሽፎን ቀሚስ ዋጋ ነጠላ አለው አሁን ካልጨመረ ማለት ነው በፊት ነው የመላችው ከሶስት ወር በፊት ማለት ነው ሶስት ሺ አምስት መቶ ብር ትንሽ የነጠላ ነገር አለችው ማለት ነው ሌላ ደግሞ እስከ ሁለት ሺ አምስት መቶ ብርም ታገኛላችሁ የሽፎን ጨርቅ ማለት ነው ሀብሻ ቅቤት ስትወጡ መከራየት ከፈለጋችሁ ነው የምነግራችሁ ሀበሻ ቀሚስም ደግሞ መከራየት ከፈለጋችሁ ያ ሁሉ የምናገሩ ይህንን ነገር አንዳንድ ሰው አያቅም ኪራይ ስንታገኛለሁኝ የት ነው የሚገኘው የሀበሻ ቀሚስ የሚከራይ ምናምን ብሎ የሚጠይቅ ሰው አለ እና ሀበሻ ቀሚስ መከራየት ስትፈልጉ ሽሮ ሜዳ ብትወጡ ጥሩ ነው መርካቶም አለ ወደ ጠና ተራ ሱቆች አሉ የምትፈልጉበት ቦታ ሁሉ አሁን ላይ የምትፈልጉትን ነገር ታገኛላችሁ እንደ ድሮ ግዴታ እንትን ሽሮ ሜዳ ብቻ መውጣት አይጠበቅባችሁ አቅርቢያችሁ ያሉ አዳራሽ የልብስ ሱቆች ውስጥ ከሀበሻ ቀሚስ የሚከራ የተለያዩ የባህል አልባሳቶች ለምሳሌ የሲዳማ የኦሮሞ የትግሬ የምትፈልጉት የጉራጌ የሁሉም ብሄር ብሄረሰብ ይከራያል አሁን ላይ ማለት ነው ሰውም ደግሞ በጣም ነው የሚለብሰው ፕሮግራም ሲኖርበት አሁን በብዛት ሀበሻ ቀሚስ ስለሆነ መልበስ የጀመሩት በጣም ይከራያል በጣም ይሸጣል አሁን ሰውም እየሰራው ያለው ስራ ቢኖር ምንድን ነው አብዛኛውም ሳሁን ሱቅ የከፈተ ያለው ሀበሻ ቀሚስና ሽፎን ቤት በብዛት ይከፍታሉ እና የልጅ ልብስም ኢትዮጵያ ውስጥ ይሰራል እነዚህ ነገሮች ላይ አሁን ላይ በትኩረት እየተሰራ ያሉ ስራዎች ናቸው ሀበሻ ቀሚስ ስትገዙ እኔ እኔ የመመርጠው በጥልፍ የተሰራ ቢሆን እና ጥሩ የምታቁት ዲዛይነር የሰፋው ቢሆን ጥሩ ነው አንዳንድ የሀበሻ ቀሚሶች ወርቀ ዘቦ ብቻ የሆኑና ወርቀ ዘቦውን ደግሞ ስታጡት ቆዳ ነው የሚሆነው ወይም ደግሞ ብልጭ ልጩን እየተመዘዘ ይወጣል አይነት አላቸው ወርቀ ዘቦ ራሱ ስታሰፉ በክር ብቻ የተሰራ ልብስ አሁን በብዛት አይገኝም እውነት ለመናገር ያለ ወርቀ ዘቦ አንድ ልብሱንም ያደምቀዋል የሆነ ውበት ይሰጠዋል በጥልፍም የሚሰሩ ብቻ አሉ ግን ከጥልፍም ጋር ሆኖ ቅልቅ የሚሰሩም የወርቀዘቦ የሀብሻ አሉ ማለት ነው ያ ማለት ግን ምን ማለት ነው የወርቀዘቦውን ደረጃ አላቸው የሆነ ሲታጠብ ቆዳ የሚሆናለን ለምሳሌ አጥባችሁ ካሰጣችሁት በኋላ የሆነ ግትር ነገር ይላል በተለይ ደረተ አንገተጋ አንገትና እጅ ላይ ግትር ነገር ይላል እኔ ወጥ ነገር ብታሰፉ ጥሩ ነብ ላለሁኝ ወይም ደግሞ ብትገዙ የሆነ ብዙ ያልበዛበት ለምሳሌ አሁን ይሄ ሲምፕል ነው መሲ በጣም በሚገርም ሁኔታ የተሰፋ የሀበሻ ቀሚስ ነው አንገቱ ጋር ብዙ እንትን የለውም ብታጥቡትም ቆዳ አይሆንም ይሆን እንዴት ነው ድርቅ ነገር ይላል እኔ ያጋጥሞኛል እንደዚህ አይነት ሀበሻ ቀሚስ እዛም በወድ ገስት ነው ማለት ነው ቀላል አይደለም አንድ ሰው ሀበሻ ቀሚስ ሲገዛ አስራ አምስት ሺ ብር በትንሹ አስራ አምስት ሺ ብር ነው አጥታችሁ የምትገዙት ከዛ በታች አገኝ ካላችሁ እስከ አስራ ሁለት ሺ ብር ታገኛላችሁ ደረጃ አላችሁ ብያቸዋለሁ እስከ ሶ ሺ አምስት መቶ ብርም የሀበሻ ቀሚስ ታገኛላችሁ ግን ጥሩ የሆነ ከሰው ጋር ጥሩ ፕሮግራም ሲኖራችሁ ግን ምናምን ነው የምትለብሱት ከ1500 ብር በታች አታገኙም ማለት ፈልጋለሁኝ እነዚህ ደግሞ ኪራዮች ናቸው እነዚህም በጣም የሚያመምሩ ቆንጆ ቆንጆ የሀበሻ ቀሚሶች ናቸው ያሁን ሪኮመንድ ማደርጋችሁ በብዛት ከሆነ የምትከራዩት በብዛት ከሆነ ቤተሰብ ከሆናችሁ ከምታሰፉ ብትከራዩ ላለሁን ያው ሲከራይ ይህን ያክል እናንተ የምትፈልጉትን አይነት ልብስ ላታገኙ ትችላላችሁ ግን በጣም የሚያማምሩ የሚዜ ልብሶች አሉ ይሄ ደግሞ የቤተሰብ ፕሮግራም ምናምን ሲኖር አሁን ህዝብ በጣም ሲለብስ ያየሁት ነገር ምንድንሆነ የሽፎን ቀሚስ አለ ኢትዮጵያ ውስጥ አሉ በጣም የሚያማምሩ ቆንጆ ቆንጆ የሚዜ ልብስ ራሱ በጣም የሚያማምር የሚዜ ልብስ ኢትዮጵያ ውስጥ ይገኛል ማለት ነው ያው ውድ ነው ትንሽ መከራየወቱ ምናምኑ የሚዜ ይጨምራል እስከ አምስት ሺህ እስከ ምናምን ነው እና ኢትዮጵያ ውስጥ በጣም የሚያስጠላኝ ነገር ልንገራችሁ ትልቅ እንትን ደንበኛ ለመሆን ደንበኛ መሳብ አይፈልጉም ለምሳሌ የሆነ ነገር ከጠፋባቸው ለምሳሌ ይሄ ፀጉር ላይ የሚደረገው ቲያራ እየሰርጉ ምናምን ከጠፋ እስከ ስምንት ሺህ ብር ነው የሚቆርጡት ማለት ነው ይሄ ደግሞ ግፍ ነው በእውነት ግፍ ነው አንቺ ሁለት መቶ ብር እና ሶስት መቶ ብር ገስተሹ ያን ያክል ብር መቁረጡ አስፈላጊ አይደለም ጤንት የነጠላ ከረሳችሁ ይሄ ስትከራዩ ትንሽ ወገብ የሚታሰር ነጠላ አለ እሱ ረስታችሁ እንኳን በስንተኛው ቀን ከወሰዳችሁ አንዳንዶቹ ይቆርጣሉ በጣም ደንበኛ ታባራላችሁ በዚሁ አጋጣሚ ና አንዳንድ ከስተመር መያዝ የማትችሉ የልብስ ሻጮች አላችሁ እርግጠኛ ነኝ እናንተ ተቀጥራችሁ የምትሰሩ ይመስለኛል ባለቤቱ ግን ሲሆን እንድትገዙት በጣም ይወጣል ይደክማል ይለፋል እና ግን ብቻ አላቅም ትንሽ ችግር አለ እኔ ስላይ ነው እና ውድ ቤተሰቦች ለዛሬ ይጠቅማችኋል ይዤላችሁ እየመጣሁት የሀብሻ ቅሚሶች እነዚህን ነበሩ ቪዲዮን ከተመቻችሁ ሼርና ላይክ ሰብስክሪብ በማድረግ ቤተሰብ ሁኑ ማለት ትፈልጋለሁም በሌላ ቪዲዮ እንገናኝ በያላችሁበት መልካም ነገር ሁሉ ይጠማችሁ እያልኩኝ ኢትዮጵያ ሀገራችንን ሰላም ያደርግልን ከምንም በላይ ኢትዮጵያ ሀገራችን ሰላሟን የምንሰማበት ቀን ነው የናፈቀንና ሰላሟ ደስታዋን ይመልስልን